ተመልሰናል ተመልካቾቻችን እንኳን ደህና መጣህ ዘኒ እንኳን ደህና ቆያችሁኝ እንግዲህ ከረጅም ጊዜ በኋላ ወደ ሀገረ ገብታልና በእንኳን ደህና መጣህ መጀመሩ የተሻለ ይመስለኛል አይ በጣም እና እኔም እንኳን ደህና ቆያችሁኝ በጣም አመሰግናለሁ ቴንክ ዩ ቬሪ ማች እንግዲህ ትልቅ ሲቪ ያለው እንግዳ ነው ዛሬ ጋብዘነው እርግጥ ነው ከሀገራችን እግር ኳስ ገና በወጣትነት ነው የተለየው ምናልባት ረጅም ጊዜ ይሄን ወይም ቀሪ አመታቶችን እዚህ ያሳልፈ ቢሆን ኖሮ አሁን እንደምንዘምርላቸው የኢትዮጵያ ብሔራዊ ቡድን ተጫዋቾች አንደኛው ትሆናለህ ብለን እምነት ነበርን ግን እስኪ እንዲያው መቼም ሁሉም ሰው ሲጀምር ለሁሉም ነገር ሀሁ አለው አይደል ዘነበ እንዴት እግር ኳስን ተዋወቀ አዎ እኔ እንኳን አጀማመሬ ከአዶላ ከተማ ክብረ መንግስት ከተማ ይባላል የአዶላ ወርቅ ዛካቢ ነው ኳስን የጀመርኩት ከትምህርት ቤት ጀምሮ ነው ያው ትምህርት ቤት ጀምረን ያው ያለን ያደገን ያው ከቀበሌ ወደ አውራጃ ካውራጃ ወደ ክፍለ ሀገር ያልኩኝ ከዛ የክፍለ ሀገር ውድድር ላይ ወደ ወንጂ ውድድር ነበር የክፍለ ሀገር ውድድር ነበርና እዛ ላይ ውድድር ሳረክ የክለቦቹ ያዩን ነበር እዛ ላይ ተመርጬ ወደ መድን ያነሳሳ ሰው ግን ነበር ያ አዛጫ እንግም ጥሩ ጥያቄ ጠየከኝ ከአንድ ያየኝ ሰው የንዱም አይኒሼት ይባላል የኢትዮጵያ ብሔራዊ ፌዴሬሽን ውስጥ ዳኛ ነውና እሱ አይቶኝ በጣም ምን ታረጋለ እዚህ አካባቢ ያለኝ እንግዲህ እኔ ዘመድ የለኝም ወደዛ የሚወስደኝ ሰው ካለ አንተ ያው እሱ ደግሞ የፌዴሬሽኑ ዳኛ ስለነበረ ያው የእሱ አመለካከቱ ጥሩ ስለሆነ እኔም ተገነዝቤ ኦኬ አሁን እኔ ዘመድ የለኝም ግን ያው ምትረዳኝ ነገር ካለ አይ በቃ አንተ እኔ ያለውን ነገር እንትን አረጋግላለሁ ጥሩ ችሎታ አለ ይሄን በዚህ ችሎታ ቀጥል አቋም ጥሩ ነው ጥሩ ያና አንተ ወደ ከፍ ያልክ ብትሄድ ጥሩ ቦታ ደርሳለህ አለኝ እሱ አንሼት ይባላል የኢትዮጵያ ብሔራዊ ቡድን ዳኛ ነውና እሱ በተለይ በጣም ለዚህ ህይወቴ እንደቀየር ትልቅ አስተዋጽኦ አድርጎልኛል በዚህ አጋጣሚ በጣም አመሰግናለሁ ስላላገኘሁት ነው አዎ ኮንጆ ውድድር በኋላ እንግዲህ ኢትዮጵያ መድንን የተቀላቀልከው በምን መልኩ ነው ማን የመለመለ ማን ያየ የዛን ጊዜ የስመለመል የተመለመልኩት የኮንትሮሽ ኮቾች ነበሩና ካሳውን ተካ ነበሩ ዛ ይመለከቱ ነበርና ጫዋታው ያዩ ነበርና የመድን አሰልጣኙ ሀሳውን ተኳ በዛ እንዲመረጥ አድርጎኝ ወደ አዲስ አበባ መጥቶኝ እኔ ደግሞ የመጀመሪያ ጊዜ ነበርና አዲስ አበባ አዲስ ነበርኩና ትንሽ አዲስ አበባ ህይወት ትንሽ ድንግርግር ብሎኝ ነበርና በአጋጣሚ እኔ ቤተሰብ ስላለልኝ ወደ ገነት ሆቴል የሚባለው ሆቴል አለ ወደዚህ ወደ ቀራ ለብዙ ጊዜ እዛ ተከራይተውልኝ እዛ ብዙ ጊዜ ኖር ነበር አንድ 3 አመት እዛ ነበር ኖረው እና ከመድን ጋር ጥሩ ጊዜ ያሳለፍክ በጣም በጣም መድን እኔ በህይወቴ እነቴ ነው መድንን እኔ በጣም ሁሌ ኳስ የኳስ ነገር ከተነሳ ሁሌ ከልቤ የማይጠፋው መድን ነው አንደኛ ቤት እንደ ቤት ስም ነው ማየው ቲሙን በጣም ጥሩ ቲም ነበርና ማኔጅመንቱም ደግሞ ማኔጅ የሚያደርጉ ሰዎች ደግሞ በጣም ጥሩ ናቸው እና እንደ ልጃቸው ነበር ማየውኝና ለተወደ ይገባል ከታ ያክሰልጣኙ ፈቃድም አግኝተን የመጣው ያ እና እሱ በህይወቴ ለህይወቴ ትልቅ መሰላል የሆነው ደግሞ ያው መድን ድርጅት ነው እና ትልቅ እኔ እድሉን እኔ እንዳገኝ ያደረገኝ መድን ድርጅት እኔ ሆነት ከልቤ ነው ሞዳቸው ምድን ማኔጅመንት በዛ አጋጣሚ የነበሩትን ሰዎች በዚያ አጋጣሚ ላመሰላችሁ ፈልጋለሁ ቴንክ ዩ እንግዲህ በሀገራችን እግር ኳስ ላይ ጥቂት ጊዜ ነው የቆየው ወደ መድን መጣ ረጅም አመት አልቆየም ግን በዚያ በነበረህ ጊዜ የኢትዮጵያ ብሔራዊ ቡድን የወጣቶችን ቡድን ወክለ ተጫውተሃል ካልሳሳትኩኝ ወደ 4 አመት ገደማ 3 አመት ተጫውቻለሁ 80 82 በጣም ጥሩ ስኳድ ነበር አይደል ያኔ እኔ በገርማችሁ እኔ የዛን ጊዜ ኳሱን ሲጫወት የገንዘብ አይደለም እንትን የነበረው ገብቼ ሜዳውስ ገብቼ ችሎታዬን አሳይቼ ደጋፊው ምን ያለ እንትን እንዳለው ነበር ማሳየው እንጂ የዛን ጊዜ የሚከፈለንም ገንዘብ ያው ጥቂትም ግን ያው አዎ ጭብጨባው ሞራሉ ምናምን እኔ አረሰውም ለመጀመሪያ ጊዜ ነው እኔ በዚያ እንትን የገባሁትና ከመስጫውት ከቡና ገበያ ጋር ደረሰኝ ያ ቡናና መድን እንግዲህ ማለት የዛን ጊዜ ያው ትልቅ ቲሞች ናቸው በጣም ዘላሁንም ቡናም ትልቅ ቲም ነው እና እዛ ጊዜ ስገባ እኔ ለመጀመሪያ ጊዜ እንደዚህ ስቴዲየም ውስጥ እንደዚህ አይነት ሰው አይቻላቅም መሬት ሞልቶ ሜዳ ሞልቶ ምናምን ሰው ትጥቅጥቅ ብሎ ያን ስገባ እኔ የሆነ ውስጥ የገባውን የመሰለኝና ካሳውን ተካ በዚህ አጋጣሚ አመሰግናለሁ በቃ አትፍራ ይዞ በርታ ለመጀመሪያ ነው ይሄን ህዝብ ስመለከትና ማ እዛን ጊዜ ገብቼ ግን ጥሩ ጫዋታ ጫወቼ ገብማክ ብቼ
በዛው ራሴን እንትን አርጋለሁ እና ያ ቺን ጊዜ አረሳተም በኢትዮጵያ እግር ኳስ ውስጥ ማትረሳው ሞመንት እሱ ነው ከኢትዮጵያ ቡና ጋር ያደረጋችሁት እዛን ጊዜ መጀመሪያ አለ ነገሩ የሃይ ስኩል እግር ኳስ የሰፈር ውስጥ እግር ኳስ ለለመደ ሰው በአዲስ አበባ ስቴዲየም ያሁሉ ሰው ሞልቶ መጫወት ፈታኝ ነው አይደል በጣም በጣም ለሚመጣ አዲስ ለሚመጣ ሰው በጣም እንግዲህ እኔ አይቻላቅም ነው ማለት በደጋፊነት እንኳን ገብታ ታቀ አላቅም እና እኔ ያው እንግዲህ እኛ ሀገር ምን ያው የተወሰነ ሰው ነው ያ ኳስ ሰው ታያለ ግን እንደዚህ ሞልቶ የሞላ ሰው አይቻላቅም የዛችን ጊዜ በህይወቴ ማረሳት ነገር ነውና ግን ለካይት ከዛ በዚያ አጋጣሚ ደጋፊ ኢትዮጵያን ደጋፊዎች በጣም እንዴት ነው አፕሪሼት አደርጋለሁ አመሰግናችኋለሁ የሰጡኝ ሞራል ለዚህ ህይወቴ ትልቅ እንዲሆን የስቴዲየም ደጋፊዎችን ቴንክ ዩ ላለሁ የመድን ያው ደጋፊዎችም አሉ እንግዲህ ተቃራኒ ሁሉ እንዳለ ነው ግን ሁሉንም አመሰግናችኋለሁ ጥሩ እሺ እንግዲህ ከዛ በኋላ ፕራይም ታይም ላይ ነበር ከተለይም ለኢትዮጵያ ብሔራዊ ቡድን የመመረጥ እድል ነበር በፍጥነት ነው ከሀገር የወጣው ምክንያቱም ምን ነበር ከዛ ከመድን በኋላ ወደ ባንኮች ሳለን ነግራችሁ ማለፎ ያው ወደ ባንኮች መድን ይያለን 3 አመት እንደተጫወትኩኝ ከመንግስቱ ወርቁ ነፍስ ሊማረውና ትንሽ ቅራኔ ተፈጠረና እሱ ያው እንግዲህ ትንሽ አንዳንድ ይራብሰው ነውና ከዛ ከሱ ጋር ቃለ መስማማት ባንኮች ደግሞ ከሰከንድ ዲቪዥን ወደ ፈርስት ዲቪዥን ይመጡ ነበር ከዛ በኋላ እነሱ ደግሞ ጠየቁኝና አይ በቃ እኔ እዚ ትራንስፈር አድርጌ ባንኮች እሄዳለሁ ብዬ ባንኮችን ለ3 አመት ከመውረድ ግቦች በማግባት እኔ ለባንኮችን እንደዛ ላይ እንዲቆዩ ያረኳቸውና ያቺን ጊዜንም ደግሞ አረሳቸውም ነው 3 አመት ተጫውቻለሁ ከዛ ወደ አሜሪካ አው ከዛ በምንድን ነው ይልኩ እንዴት ወደ አሜሪካ ይርኩት በአጋጣሚ እዛ መስሪያ ቤት ያው ደሞዝ ልቀበል ሲሄድ አንድ የአለቃችን ሴክሬታሪ ያለችና እሷን አግኝቼ ዲቪ የሆነ ዲቪ ምናምን ተሞላለ ታላለች እኔ አላቅምና ዲቪ በቃ እኔ ዲቪ የሚባል ምንድን ነው አልኳት እንደዚህ ለቶሪ ይወጣል ማለት በቃ ስሜን ሰጣውትና ሙይና ሰጣውትና በቃ እሺ አንተ ሳይ በጣም ፓስተ ነገር ነው እስቲ ለማንኛውም ማለት አሁን ሳይ አለች በቃ ሲልብና የሴክሬታሪ ናት እሷና በቃና እሷ ጻፈችና በል ነገ ነው ኤክስፓየር የሚያደርገው ሄደዛ ፖስታ ቤት ጨምራለች እና አጋጣሚ ያ ሳይ እኔ ደሞ በትጅ ላይ ደሞ መናገር ፈልገው ጓደኛ ነበረችኝ ባለቤትነት ብቻ የስፖርት እኔ ውስጥ ትንሽ ዲሲፕሊን አለኝ እና እንደ ልካውን አሁን ስፖርተኛ ትዳር መያዝ ጓደኛ መያዝ ያው በዛን ጊዜ ትንሽ ክልክል ነው እና እንደነ እንት ይታያልና ሚስትራይ ነበር ያለ ሚስትራይ ነው እኔ ደሞ ከዛ እኔ ደሞ ይሄን ነገር አልወድም ብዙ ተጫዋቾች የምታዩው እንግዲህ ኢትዮጵያ ያው እግር ኳስ ተጫዋች ታውቃለህ አይናቸው ብዙ ይበዛልና ማየት እንትን እኛ ደግሞ እዛን ጊዜ አይ ለምን እኔ ለምን ጓደኛ ሊዝም ብዬ ጓደኛዬን ቤት አስቀምጬ ያው አኖራታለሁ እና በቃ በረፍት ጊዜ እዛ መጣለሁ ለካውን ዛሬ እንደምትዋቅፎ እንደሚሄዱ ዛሬ እንደ ፕሮፌሽናል ሆነራለሁ እንጂ እዛን ጊዜ ኖር ነው እና ከዛ እሷን ገሰም እንደ አንተ ጓደኛ እንደ አው እኔ እኮ ጓደኛ አለች ምን አልኩና እሷን እና በአጋጣሚ ደግሞ ልጅ ነበረኝ አንድ ልጅ አው እሷም እንግዲህ ማንም አቅሜንን እሱንም ወልዳ ደገረማ እንዴ እና ልጅ አለ አው በቃና ዛሬ እሱንም ወልቼ ስፖንሰር በኋላ ላይ አጣውኝና አንተን ብቻ ነው ይዤ የምሄደው አለኝ እኔም በቃ በዛ ዲቪ ደረሰኝ አሜሪካ ገባው በኋላ ልጅ ቤተሰቦቼን ልጆቼን ልጄንና ይዤ ተርኩና ባለቤቴ አሁን አሜሪካ የሁለት ልጆች አባት አንዱ ማስተር ያዘድ ነው አንዱ ደግሞ የሚያምት ኮሌጅ ጨርሳል የሁለት ልጆች አባት ነኝ በተለይ ባለቤቴ በጣም ወዳት ሁነት የለንገረ የ30 አመት ዳራለኝ ሰው ነኝ በሚስቴ ከኔ ከሷ ሌላ እንግዲህ በህይወት ብዙ ህይወቴን ቀየረች ባለቤቴ ናትና መታ አይደል ነው ለአሁኖቹ እግር ኳስ ተጫዋቾችም እንመክራለን እንግዲህ አብዛኞቹ ለክለብ ኃላፊዎች ሳይቀር ለአሰልጣኞች ያስቸገሩ ነው ይባላል አዎ እሱ መሆንም ያለበት እንዴት እኔ ያው እንደማየው እንደ ፕሮፌሽናል አሁን ማየው ስትገባ ነውር አይደለም ተጫዋቾች ህይወታቸውን እንዴት አድርገው ነው የሚቀየርም ይችላል ገንዘብ ብቻ አይደለም ስፖርተኛ ህይወት ውስጥ ሲገባ ያለውን ትዳሩን ሲይዝ ጓደኛ ሲይዝ ወደፊት ኳስ እኮ ብዙ ነገር አለ በህይወት አንድ አጋጣሚ ከሰት ይችላል ግሊስ ሰብር ይችላል ምን ይችላል ተጣቆምሎ ይችላል ይዛን ጊዜ መሰረት ያስከው ነገሮች ወደፊት ለዛ ውስጥ ብዙ ነገሮች ጉዳት ያመጣብ ቢኩት ወረድ መሰረት ይዟል ግን በኋላ ከሆነ ግን ይከብዳል ገብቷል ሁሉ ጊዜ ስፖርተኛ ዲሲፕሊን ይሆናል በቃ ያን አንድ ቦታ ላይ ሆኖ
كنت كاله تدار كهذا قادنيا كهذا بقول ليش فانم يسبو كسبوا قرنا يوم مزلل تقومو أهون على ملأ من شو بتعم تللك تجواشو سايكرو بس يعني أنت بمتلو من قريت الناس ونا شو لمسالي ليفاندوفسكي بتعم أصلاً أنا كجزء توتشن سأسلف عند شيء فونا جمر متاجل الجلوب على بيتونا برج يمان أنا مسوي جاي ناليونيل ميسي نارونالدو بس يوستي ألفوت سكيت أمي هونت تداريزو جزء شو باقوا وصلنا ميتة كمان وعمرون سب سب عند تجاوتهم يا جزء ترو ما كرنا إيشي بنقولي أمريكا جباه هيوت ماشين ب بأمريكا بزويتو بتهانن دبليو جايدنا على ينو جن كبار نيلا عايمكم كذي وشي لكن دجباه هينو مويعي بلا متسمار ربتنا قريلا بزوج شو بعدين يصير علينا متسماروت أنت سبورتنا لك كم لا توصلنا كذي يعني ما سو أجرس كم تلمد سواعني ونجي يقد نتارا قال لنا بسبرتوس يقبعود الجوش سو سلاعني ونو أذاني أول بزغي يعني دلني يعني مالك شلا لو إنه قادني سلاعني ونجي سلامي أكو منا من نجار بس أمر رثوني يا أنا نقدر مو سو كلاعني زاجر أمارا تشيلهم ينا يعني هي بروفيشنالين وهنو بلا مالك تشيلهم أمريكا سرا كبرنو من يوم سرا كبرنو مسرا تعلب كان زبولهم يتمارو تمسوج سلام يسارو لانت يتلقي نجاري نورو أنت ذيقاوني ذاقاونا سلام يعني يا من دنو بزوجي يعني بزوجي ندلم دم نجاراتو ك ك كابات كون نجار سمتو بزوجي ميتشك جروت نجاران دنجار الله من دنو أسبوع ذاقر سمتو كل جزي طبقو تنجارنا يميو تنجار ليتي علينا تلذي تلو عندنا استرات انت هم تطبقتشو تلذي من مكراتشو رجابلو هي لايف هي لايف هذا اللهم يعني هي بتنش كذي بالا يتندمتير أدبير نرجع شو هذا نجي لما جم رجعي كبدال كان كذا وها لكن يلا الله يرك تسلم دو إني أبتلي بتشكاغو كتام يلا ما برايو تاچن بتأماري فينا سو سر الناس قبالة بتلي بدو كذي متشجروت ممكن أنكو مندات كوك ما رجعن كوان ما يشلو توجه هذا هي إمبورتانتنو بدو تدار ياسك عليهاسك منامن لا تيون كاره هولي كذي كوك مارك إن ممكن أمندات بقى كيو تجار مير نقدرنا إيه ما من اللب إن أنا بزوجي إني أنا دكان أزامتن كوك أسلم بدر إن دكان ممكن أسلم بدر نا يا بتأم كبرنا قلنا يقدنا وندمهن يقد بتروه ترى عندي مرد هذا اللب يقد يستوب أي بحاله شننا فلذي يعني بذام دسميلين يشكاغو هز بذي بذي بتأم تروه هز منو تواباريونو إيرتران، إثيوبيان، عندنا إنه من نارجو هلو نعري تلاقي. كشيكاغو بفيت ليلا بسام نورا هلا. ميريلاند. ميريلاند كل تورن كويوت. نا عند إيرمياس ميلوت ليجا عنشيو سو دروي مدن دعافينو. بتأم ونتينو بتأم سجنو على هيوتين. بدون ديك يرا درجين. كتمون داسلام مدن كسوغان درجين. يرا جنيم إيرمياس. نو بتأم بزيا قتامي لأن سافر لقالو وده تورن ده تكملت كسونو كونتاكتارغو وده شيكاغو ديد هذا رجعينا لسهم بزيا قتامي تانكي لولو قبل ونتين ترو الرجسو مسجنا نقرب على بهنا لذابي ترو نقدر يتمارن ما مسجنا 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 ليش تلقو نقدر مسجنا نبي يسوال يندمو بترجع قامي أنتم بتلاقي بيوت تلكم من قرن التشاجر العربي ونقول له سويت يا مسجّن كراونا أمريكا كباب ولا نقول لك ميريلاند ولا شيكاغو نعم الراون بمهاني كتلكم بمن سلطان يمولوا ساعات سرانة برا ما سلطانوا ينسي ليلام سرات سرانة برا ليلا سرام سرانة برا يا بشيكاغو كتما يا هوتيل هيلتون هوتيل على زوست سرا يا كوفي شاب على ستاربكس على زوست منا من نجار زاسر على زاك كباب ولا بس بسونو ملتيرونا من الدالة أتردوني كذا كبابوالا عند السوبرفايزورني وسو مجلس رايدو زالي ستاربكس مسامد كون ستاربكس هواكينونا ناني السوبرفايزور هني أنا مسارا مجمعري أو عندما نيوم سوسة كتاريني كذا وجه نيدا مو أو يمتين سبورتينج سلونج أكتيفيني منامنا أو إيه ليش بتأم منامبلو هنا ستاربكس ودي كفت بدون أقدر لي أروح كاتشو أيديهم ميا بتوت كريلاك بتوصلهم ماي ميتينج تدرجنا إيه نقدر بيكفت ترونه منامن بيجي بزاو كنا ما هون ما نجارا قالو تدور موزي كفلينيال كذا 8 ساعات نمساراو كذا وهلا وتشيدمو سبورتينا سلطنالو
أنا بتأم إنه إنجوا مارجوا بتأم ود بدفيت بمتى إسنهال بيزنس مسرات ميتشل مفلجوا بيكوس يكوفي بيزنس بتأم تلك بيزنس نو أنا ستاربكس دمو تواكي كونتينو كوفي نو أنا بأمريكا تواكي نو أنجري رجم جزي أمريكانو بيتوبيا ستيد تلهاتي نبرتشو ما شيء ما هون ببزونا قرتك أيرالج እንዴት አገኘህት ኢትዮጵያ? አዎ እኔ እንኳን ምን በርኩበት ጊዜ ያው ተወሰኑ ፎቆች ነበር ትቻቸው የሄድኩት አሁን ከመጣው ጊዜ በኋላ ግን አገራችን በጣም ትልቅ አድጋለች በዚህ ለነበሩትም ሰዎች ማመስገን አለብኝ እኔ ቴንክ ዩ ነብላቸው ቢኮዝ ያለ ሰው አይሰራም አንድ ነገርና ሁሉንም ነገር እነሱ ላደረጉት እናመሰግናለን እና ከተማችን ለየት ብላለች ካለፈው ከድሮኔ ካየዋት ይልቅ በጣም ከተማው አድጓል እና ተለውጧል ግን ትንሽ አንድ ቅር የሚለኝ ነገር ደግሞም አለ ከተማ ላይ ብቻ አይደለም መስራት ያለብን ሜዳ ላይ አሁን የሚያያቸው የድሮ ማቃቸው ሜዳዎች የሉ እነሱ ላይ አሁን ፎቁ አይደለም ወሳኝ እኔ በማስበው አሁን በውጭ በማየው ነገር ለዛ ሀገር ለስፖርት ያላቸው እንትን ከፎቁ ይልቅ ሜዳ ላይ ወጣት ላይ ነው የሚሰሩት በተለይ ለስፖርት ጀነሬሽን ላይ ትልቅ ነገር ይሰራል ፕሮጀክት አለ ምን አለ ሜዳ በዛም በስፋት ነው ያለው ያን ነገር መደረግ የለበትም ስፖርት ሜዳዎች መጥፋት የለባቸውም ቢኮዝ ነገ አንተ ወጣት ነህ ነገ ትዳር ትይዛለህ ኔክስት የሚለው ደግሞ ልጆች የት ነው ነገ የሚውሉት የልጆች የሚውሉበትን ቦታ ላይ ማታስብ ከሆነ የፎቁ እንትን ለኔ ምንም አይመስለኝም ልጆች ላይ መሰራት አለበትም ሜዳዎች ብዙ በመስፋት አለባቸው የወጣቱን ብሔራዊ ቡድን ለማምጣት ወይም ደግሞ ትልቅ የተሻለ ነገር ለማምጣት ፕሮጀክቱ ሰፊ ሜዳዎች ላይ ትኩረት ቢደረግ የተሻለ ይመስለኛልና አሁንም አይዋ አንዳንድ ነገሮችም አለ ስፖርቱ ላይ የሚደረገው ነገር እኔ ሞር ድጋፍ ሰጣለሁ ቴንክ ዩ ላቸዋለሁ የሚደረገውንም ነገር ደግሞ አፕሪሼት ማድረግ አለብን እና ይሄንና ይቻላል እንግዲህ ከሀገር ከወጣ በኋላ ወደ 25 አመታት ተቆጥቷል ረጂም አመት ነው ቆየው በርካታ ለውጦች አሉ በኢትዮጵያ ሀገር ኳስ ላይ ይያስባለው እና በእናንተ ጊዜ ቀጥታ የቴሌቪዥን ስርጭት የለም ነበር አሁን እያንዳንዱ ጨዋታ ይተላለፋል በቴሌቪዥን አብዛኛው ሰው የሚያየት እድል አለው ያን ጊዜ የነበረው እግር ኳስና አሁን ያለውን እንዴት ተደገ በነበረበት ወይስ ወረደ አሁን እኔ እንኳን አንዳንዴ ስለራ አንዳንድ ጊዜ የምሰማው ሰኞ የሚተላለፍ ስፖርት እንትን አለ ፕሮግራም አለ እና እዛ ላይ ነው ሰማው እንጂ እንደ ራሴን እንደ ተቀርጬ ያየሁበት ጊዜ አልነበረም ያውኖቹ ደግሞ እድለኞች ናቸው ይሄን ራሳቸው ነው ያሉ ስተታቸው እየተመረ ይላሉ ብዙ ነገሮች ያደርጋሉ ይሄዳሉ እኛ በእኛ ጊዜ በዜናንም ሰማው ያው ነፍሳቸው የመሩ ብዙ ጋዜጠኞች ነበሩ በህይወትም ካሉ እነቃቸው ምናምን ያስተያየት ሰጠውን ሰማላል እና ስፖርት ነገሮች ተሰማ እነሱ ነው መሰግናለሁ ግን አሁን ኳሱ እንደ ክፍያው አይደለም እድገቱ እና ተጫዋቾቹ ሀብ ዲሲፕሊን ነው እኔ አንድ ቅዱስ ጊዮርጊስንና ቡናን አይቻለሁኝና ተጫወቱ ህዝቡ በጣም ነው እነቴን ነው ደጋፊው እነቴን ነው እነሱ ገብቶ ቢጫወቱ ደስ ይለኛል እነቴን ነው በጣም ያለው ሞራል ነው ያ ነው ደግሞ ትልቁ ለስፖርተኛና ስፖርተኞች ደግሞ ያላቸው ሞራላቸው ብዙም እንትን አላዩበትም ይሄ ደግሞ መሻሻል ያለበት ስፖርተኛ ያው ዲሲፕሊን ሆኖ ጥሩ ጫዋታ ሳይቶ ጥሩ ነገሮች እንዲያደርግ ባለው ግን የኛ ጊዜ ግን የነበረው ጫዋታ ትንሽኛ ትንሽ ጥሩ እንመስላለን በየገመታለሁ እኔ የማየው ነገር እንትን አንደለም ግን እነሱ ደግሞ ቴክኖሎጂ ባለ ነገር ውስጥ አሁን ስላደጉ ትንሽ እንትን ይላል እንጂ ሞር የተሻለ ሞለ ባንተ ይታ ለውጣ ላይ በኔ ይታ ለእንቅስቃሴ ለውጣ ላይ አላየውምና እሱ መስተካከል አለበት ወደፊት ወጣቶች የሚያርጉትን እንትኑን ማስተካከል አለባቸው ብዬ አምናለሁ እንግዲህ አንስተዋል አሁን የእድገቱን ነገር ጀማምረዋልና ትልቁ ነገር በዙ ላይ ነው ስትል ነበር አንተ ቀደም ብለህ በኢትዮጵያ እግር ኳስ አሁን የታመመው እሱ ጋር ይመስለኛል አሁን ሰዎች ካደጉ በኋላ ምን ያቸው እግር ኳስ ተጫዋቾችን እንጂ በምን መንገድ አድገው እንደመጡ ማናቃቸው ተጫዋቾች ይበዛሉ ሶ የኢትዮጵያ እግር ኳስ ላይ አንተ አሁን ምንድነው መሰራት ያለበት ብለህ ታስባለህ የኢትዮጵያ እግር ኳስ ክለብ ላይ መሰራት ያለበት አንደኛ ራሱ ስፖርተኛው አሰልጣኙ ራስ በዛ በኳስ ውስጥ ያለፈ መሆን አለበት አሰልጣኙም ለመሆንም እንትን መሆንም ካስፈለገ ስፖርተኛ መሆን አለበት አሰልጣኙም ለመሆን ደግሞ በስፖርት ቢቆጥ አንዳንድ ቴክኒኮችን ለመማር
ያሳየመውን አለበት አንድ ኮች ለአንድ ነገር ያሳየመውን አለ አንድ ሰዎች ወረቀቱን ብቻ ይዙና ቶሪዩን ብቻ ነው እንት የሚያርጉትና ይሄ እኔ ለስፖርተኛው ለምናገረው ለፌዴሬሽኑ እንትን ቢያሳይ በተለይ በእግር ኳስ ውስጥ ያሉ ሰዎች እዚህ ሞያ ስከብቶ ቢያሰሩ ለተጫዋቾቹም ትልቅ እድገት ይመጣል ብዬ አስባለሁ እንጂ አንዳንድ ጊዜ ስለተናገርክ እኔ አሁን እዛ ምኖርበት ሀገር ስለተናገርክ አይደለም ኢዝ ዘ ፕሮፌሽናል መታረገው ነገር ኳስ ተጫዋች ነው ወይ ያሳልፋል በዛ ውስጥ ያለውን አይቶ ነው ፈተናም ቢሰጠን ፖርትስሙስ እጄ ስላልየውኝ እንደዛ አይነት ነገሮች ቢደረጉ ጥሩ ነው እና ኳሱን የሚመራ ሰው የስፖርተኛ ሰው መሆን አለበት ብዬ አምናለሁ ስለዚህ ትልቁ መፍትሄ እሱ ነው እንግዲህ አንዳንድ ጅምሮች አሉ ሰምተናል አሁን የኢትዮጵያ እግር ኳስ ላይ ተጫውተ አሳልፈህበታል ከዳሩን እንደምታዩ አሁን እይታ ያደጋርልም የሚል ነው ግን አሁን መተላቸው ነገሮችም በጥቂቱም ቢሆን ያሉት እዚቹ አዲስ አበባ ላይ ነው እንጂ ወጣ ብሎ ከከተማዎች ከአዲስ አበባ ውጭ ወጣ ብሎ ባሉ አካባቢዎች ላይ የተሻለ ስፖርታዊ እንቅስቃሴዎችን ማግኘት አሁን አዳጋች ሆኗል ስለዚህ አንድ ፕሮጀክት እንደፈን እንደመጣ ሰማሁኝ አዎ እኔ ታልተባለና ምንድነው በዚህ አጋጣሚ እኔ ያሁን ክለቦች ድድር ሰማለሁም በእናንተ አንዳንድ ጊዜ በዩቲዩብ ላይ ማያለውና ይሄ በክለቦቻው ምናያቸው ለነሱ ትልቅ እድገት ነው አሁን ከዚህ ሄዶ አዋሳ ጫዋታ አለ ሀረር ጫዋታ ጅማ ድሮ በእኛ ጊዜ እንደሱ የለም አንደ ውድድሩ የሚካሄደው አንድ ወይ ማድሪድ ላይ ነው ምናምን ነገር የመታየት እድላቸው ሰፊ አልነበረም አሁን ግን የመታየት እድሉ ሰፊ ነው እና ወጣቶቹን እኔ ምነግረው እድላቸው አሁን ሰፊ ነው ውድድሩ ባለበት አካባቢ ስለሚመጣ ውድድሩ ተጫዋቾች ከዛ በላይ ፒክ ይደረጉ ይችላሉ እና ይሄን እድል መጠቀም አለባቸው የክፍላ አሁን ወደ ክፍላ ሀገር ውድድር ማደረጉ እሱ እኔ በጣም ደግፈዋለሁ because ብዙ ተጫዋቾች ማግኘት ስለምትችሉ እዛ አካባቢ ይሄ ነገር ለኔ አብሽት አረጋለሁ ያን እንግዲህ ወደ አዶላ ሄደ ነበር እግር ኳሱን ለመደገፍ ምንድነው ያስኪደ ምንድነው እዛስ ምንድነው የተሰሩ ስራዎችን በብዛት አልሰማናቸው ኦኬ እዛ የኤርፖርት ያደኩበት ሀገር ነውና አንድ መነሻህ ደግሞ ካደኩበት አካባቢ የሆነ ነገር ፕሮጀክት ማድረግ አለብኝ ብዬ እኔ ታዳጊዎች በጣም በብዛት አሰለጥናለሁ ማሊያ ትጥቅ ምናምን ብዙ ነገር ይዤ ነው መጣው ለነሱ because ከሰረት መሰረት ተጫዋቾች ማሳደግ እኔ ነኝ ለነሱ መስዋዕት መሆን ያለብኝ እኔ ሁሉ ነገር ገንዘቤን አውጥቼ እዛ ጋር ማድረገው ወጣቶችን መተው ሰርተው እዚህ ኢትዮጵያን ነገ ወክለው የሚጫወቱን ተጫዋቾች እዛ አካባቢ ያለውን ፕሮጀክት አርጌ ነገ ለናሽናል ቲም ቢመጡ ያቺን ከተማ የሚያስጠሩት እኔም ደግሞ ያንን መስራው አካባቢ ስለሆነ መጀመሪያ መነሻ አካባቢ ነው መነሻን ስታስተካክል ወደ ትልቅ ቦታ ላይ የምትመጣውም ያንን በማድረግ ነው ምን ሰራህ ነው አጀመረ ያንን ነው ያረኩትም አሁን ውድድር አድርጌ ያለው ወደ 300 አሁን እንደ ዘንድሮ ነው ተጀመረው ወደ 300 ሩጫ አዘጋጅቼ ቲሸርት ምናምን ማዲያላም ነፈርቼ ወጥቼ ውድድር ያናውን ሳርጌ በአጭር ጊዜ ብትሆነም ወደ 350 ሰዎች ሩጫው ተካፍለዋል እና ያው ገቢው ያው ለስፖርት ፌዴሬሽኑ አንዳንድ ነገሮች እንዲደረግ ነው ትንሽም ገቢ አግኝተዋል እና በጣም ነው ደስ ያላቸው እና በጣም ህዝቡ ለካ እንደዚህ ማላው ከሰው ራስነ ከተማ ምትለውጠው ራስነ እንጂ ሌላ ሰው አይደለም ሌላ ሰው አጠብቆ ከተማው ፈንዱ ገንዘቡ ያወጣ ነገር ትልቅ ፕሮጀክት ብሰራ ይሄ እኔ ነኝ የሰራሁት ብለ የምታወራበትን መንገድ ፈጠርክ ማለት ነው ስለዚህ ይሄ ነገሮች ሁሉ ጊዜ የምናረጋው ታላቅ ሩጫ አዲስ አበባ ውስጥ ይካሄዳል ግን ያ ነገሮች ደግሞ በየአካባቢ ይሆን ብዙ ነገሮችን ማንንም አንጠይቅም ማንንም አይጠይቅም በራስ ፕሮጀክት አለው ገንዘብ አለው ውድድር ያደርክ ከተማን ተሳደጋል በዛ መንሳት ይሄ አይዲያ እኔ ውጪ ሞያዬ ነው ስፖርት ከስፖርት ሰው ስለሆንኩኝ ብዙ ነገሮችን አረጋለሁና ያንን እዚህ አይዲያ መጣው አሁን ሰው ተቀብሎት የሚከተለው ከተማውን ከንቲባውን በጣም አፕሬት አድርጎ ደስብሎት ሁሉንም ሽልማት ሰጥቼ ጥሩ እንትና ርጌ የቆይታዬም እዛ ወደ 15 ቀን ቆይቼ ነው የመጣሁትና ህዝቡ ደግሞ ያው ከተላየ ቢረ ስላለ ምንም ችግር የለውም እ እንትሪ ያለብን ቢረ ምናም ከት መጣ ሁሉ ድብልቅ ስለሆነ አዶላ ወርቅ እንግዲህ የምታውቀው ህዝቡ ለስራ ዛብዙ ስላለ በጣም የአዶላን ህዝብ በጣም አመሰግናለሁ በዚህ አጋጣሚ ቴንክ ዩ ለላችሁ ፈልጋለሁ ጥሩ ጅምር ነው እንግዲህ ያው በሁለተኛው ትውልድ ጥሪ እንደመጣም ሰምቻለሁ በአጋጣሚ ነው እንግዲህ ዚህኛም ከኛ ጋር ይሄኛውንም ስራ እየሰራ ያለው ወደፊት ደግሞ በብዙ ቅዶች በደንብ ተዘጋጅተንበት መተ የተሻለ ነገር እንደምትሰራ ተስፋ እናደርጋለን እንግዳችን ዘነበ ገላን ነው ተመልካቾቻችን ጨዋታችን ይቀጥላል አልጨረስንም መልክቶች አሉን መልክት ተከታትለን سنመለስ በሌሎች ጉዳዮች ደግሞ ቆይታችንን እንቀጥላለን
ተመልሰናል ተመልካቾቻችን ከዘነበ ጋር ያደረግን ያለውን ቆይታ ነው የተከታተላችሁ የምትገኙት ጥሩ ጊዜ ያሳለፋችሁ እንደሆነ ተስፋ እናደርጋለን ቁጭ ብዬ ያሳለሁ ነበር ዘነበ ወደ አሜሪካ ከሄድ ከ5 አመት ነው አልከን ከዛ እዚህ ሚኖርህን ጊዜ አሰብኩት እና እድሜ ደመርኩኝ ዝም ብዬ ደመርኩኝና ምናልባት እዚህ ሀገር ውስጥ ያሉ ሌሎች ባንተ እድሜ ያሉ ሰዎችን ቁጭ ብዬ አሰብኳቸው እንቅስቃሴ ማድረግ በጣም ይከብዳቸው ሰዎች ይበዛሉ አንተ አሁንም በጣም ንቁ ተሳታፊ ነህ አትሌቲክስም ላይ ስትሮጥ አየሁኛን ፎቶ እንደው ቺካጎ ማራቶን ትሮጣለህ ሽንፋን ተባለ ይገርማል ቺካጎ ማራቶን ለወዳደር የቻልኩት በ2000 10 ላይ የሆነ ሰው የስራ ላይ መጥቶ ወይ ካይም ፍሮም ኬን የመጣው ስለው ከራሻ የሆነች ከተማ አፕላይ ስመለከት ትንሽ ከተማ ናት እንዴ ይሄ ሰውዬ እስከዛ ከተማ መጥቶ ነው ቺካጎ ዲ ከተማ ያለ እንዴት አሮጥም ብዬ ያ ሰውዬ በዛ ሰውዬ ከዛ ስቴት መጥቶ ከራሻ መጥቶ ዲስሮት እኔ እዚህ ቺካጎ እንዴት አሮጥም ብዬ በዛ እኔ ደግሞ የስፖርቱም ነገር ስለነበረኝ በቃ ከዛ ሬጅስተር አድርጌ 2012 ላይ ሬጅስተር አድርጌ ውድድር ጀመረ ስሮት የዛን ጊዜ የመጀመሪያ ነው ግን ሮጣለሁ ስፖርት ሮጣለሁ ከዛ ሩጫ ሩጬ ቺካጎ ማራቶን ታዋቂ ብዙ 58000 ህዝብ ነው የሚሮጠው እና እዛ ላይ ተካፍዬ 2 ሰዓት ከ45 ጨረስኩ የመጀመሪያው ያው የቺካጎ ማራቶን እና ከዛ ያው 99ኛ ወጣው ማለት ነው 55000 ሰው አይ አንተ አልደረስክበትም እንጂ መክሊት ነው አሉ ተላልቅ ተሯጮችም አሉ ከኢትዮጵያ የመጡ አቃ ያገኛቸው አሉ አዎ ተላልቅ ተሯጮችም አሉ ኢትዮጵያ ውስጥ ለኔ አዎ እና ኢትዮጵያ ውስጥ ያሉትን ያው እዛ ይመጣሉ ድድር ላይ ናቸው እና ከዛ ኦኬ ብዬ በቃ በዛ ሰከተል ከዛ ደግሞ ከ 50 ገባው ማለት ነው የድቤም ጉዳይ አለ አይደል እኔ ያው ድቤም የገፋ ነው ያልኩኝ ለ13 ጊዜ ነው ቺካጎ ማራቶን ወጥኩትና አሁን የመጨረሻውን ስመጣ ኦክቶበር ላይ ውድድር ነበርና እሱን ለ2 ሰዓት ከ56 ነው የጨረስኩት አሁን የቺካጎ ማራቶን የ2003 ላይ እና ኤቭሪ ኢየር ወጣለውኝና ሰው ስፖርትን ሩጫን እዛ ሀገር ፈን ስፖርት ኢዝ ፈን ነው ፈን ነው የሚያደርጉትና ሰው ያለው ስታያን ነገር እኔ በዛ አሜሪካንም ወደው የኔን ሞያይን በጣም ትልቅ እንትን ይሰጡታል ትኩረት ስለሚሰጡት እኔም ደግሞ ያን ስለምወደው ያናረጋለሁ እድሜ አይወስንም ሩጫ ስፖርት ሁሉ ጊዜ ቤት አንዳንድ ሰው ኳስ ለመጫወት ብቻ ነው ስፖርት የጀመረው ወይስ ሌላ ሰው አሪያ አይሆንም የሚለው በጣም ያናደደኝ አንዳንዶቹ ሳያቸው ጓደኞቼ በጣም ሰውነት ጨምሮ እንደ በቀለ ኳስ በዚህ ብቻ ነው ኳስ ጀመራችሁ እናንተ አደራ የተባላችሁትን ነገር እኮ አልተወጣችሁም ህዝብ አደራ ብሎ ተጨበርታ ብሎ ያለን ህዝብ ብድሩን አልመለሳችሁም ፍርኮት እኔ ደግሞ አደራ ያለኝን ህዝብ ብድሩ ለመለስ ያው ትግል አደርጋለሁ ያው ስፖርት ውስጥ አልጠፋውም እና ቴንኪው ለማለት ነው የኛንም የህዝባችንንም ይሄን ላደረገልኝ ሰው ለማለት ነው እንግዲህ እዛ ውድድር አለ እና ምንድነው ውድድሩ ተደራሽ ውድድር አዎ እኔ ከአሁን እሱን የፈጠርኩት በኋላ ላይ ሰው በቃ እና እኔ ስፖርት ውስጥ ብዙ ስለማደርግ ለምን እግር ኳስ ራሴ ዚ ይላል ዚ ዘነበ ለዘነበ ቺካጎ ዳት ከመና ምን አለ በዛ ስፖርት ከዛ ልጆች ብዙ አሰለጥናለሁ ያን ፕሮጀክት ለምን ልጆች አሉ የኔ አብራ ያሳደኳቸው ልጆች አሉ ትምህርት ቤት ነው ማስተር ምናም ይዘዋልና እነሱን አወያያቸው እኔ እውቀት ዋለ እኔ ስፖርት ሰው ነኝና ምን ማረጋለ እኛ እንረዳለን እኛ አሳድገን እኛ ቦታ ደርሰን እኛ ደግሞ ምን ይችላል አቅም ደግሞ እንረዳለን ብለውኝ ልጆች ልጅ ያለ ወንደሰና አውዲዬ ሺሹ እና ኦም እና ሲ እና ታዬ ምናምን ልጆች ተማሩ ናቸውና አቁጥ ብለን አወያያቸው አረዋያቸው በቃ ብታረው ይሄን ብትነድፍ እኔ እንደ ትልቅ አላፊ ሆኜ ከዛ ነገር ሲጀምር በቃ እነሱ ረዱኝ በአራት ሲም ነው የተጀመረው ሲጀመር በቃ እኔ ያው ስራው የራሴ ስለሆነ ስለማቀው ያው ኮኮብ ተጫዋች ተሸልማለ ኮኮብ አገባግቢ ተጨልማለ ለሰሩ ሰዎችና በዛ በቃ ያለ ወደ 8 ሊግ ገብቷል እና አሁን ብዙ የለም ከሴት ሴት ይመጣሉ ኢንዲያና ያለ ዊስካንሰን አለ ያው እንደ ደብረ ዘይት እንደ ማለት ነው ለነከበዛ ውድድር አረጋለሁ አሁን በጣም ህዝቡ በጣም ወደደውና ወጣቱም ታዳጊዎችንም ከስር እነሱን እንትናረ ፕሮጀክት ያረጋን ወይ ያው ቤተሰብ ደግሞ እዛ ሀገር ደግሞ እንደምታዩ ልጅ ላይ መስራት አለብን ቤተሰብ ኃላፊነት የሚሰጠው ላንተ ነው ሁሉም ስራው ስለሚሰራ እኔ ነው በዜግነቴ በኢትዮጵያነቴ የሰርቪስ ያደረኩላቸው የትሬኒንግ ያደረኩላቸው መቶ ፒክ ያደረጉ እነሱም ያመሰገኑኝ
ስራይን እየሰራለሁ ማለት ነው እና በቮለንተሪ ብዙ ነገሮችን አገለግላለሁ ይሄም ቱርናመንቱ ደግሞ በዛ ነው ህዝቡ ይደግፈኝ ከዛ ደግሞ የሩጫም ዝግጅት አዘጋጃለሁ በያሁን ሁለተኛ አሁን ያለፈው አመት ነው አሁን ሁለተኛ ይዛንጊ 300 ምናምን ሰው ነው የመጣውንም አሁን ማት ሰው ሬጅስተር ያደርጋል አሁን ኦልሞስት ሬጅስተር እያደረገ ነው ወደ 1000 ምናምን ሰው ይመጣል ብዬ ገምታ ይሄ ኢትዮጵያውያኖች ምንገናኝበት ትልቅ ቱርናመንት ነው ሰው በኮሚኒቲው ኦርጋናይዝ ያረኩኝ የናገረግላለሁ በቸርችም ሰርቪስ ሰጣለሁ አንዳንዴ ለነፍሴም ደግሞ ወኖር አለብኝ ኳስ ብቻ አይደለምና እና በዚያ አጋጣሚ ምንም ደግሞ ባለቤቴ ጋራ በቃ 25 አሁን 25ኛ አመቴ ላይ ያው ንሳ ገብቼ ቆርቤ ያው እንግዲህ መንፈሳዊ ነገሮችን መስራት ከእግዚአብሔር ያጸድቃልና ያ እንሰራለሁ ላችሁ ፈልጌ ነው እንግዲህ በጣም ጥሩ ጊዜ እንደነበረን ተስፋ አደርጋለሁ ዘነበ ገላን ብዙ የሚሰራቸው ስራዎች አሉ ነው ሰዓት ባይገድበን ከዚህ ዘለን እንጫወት ደስ ይለኝ ነበር የኤስኤፍኤን የአሜሪካ ላይ በሚደረገው ውድድርም እንግዲህ እዛ የኢትዮጵያ የቀድሞ ተጫዋቾችን በማሰልጠንም እንደምታወዳደር መረጃው አለን ለሁሉም ከልብ እናመሰግናለን ዘነባ ክብረህን ስቱዲዮአችን ተገኝተህ ቃለ መጠይቅ ስለሰጠህ እኔም በጣም አመሰግናለሁ የፋና ሬዲዮ ቲቪ ስቴሽን በጣም እኔም ቴንክ ዩ ሶ ማች በጣም አመሰግናለሁ ለሰጣችሁኝ ታይም እና ጊዜ እዝጋይልስ ትልኝ አመሰግናለሁ